ሰላም ጠና ስትልን እንደምናላችሁ ከኢትዮጵያን ሪፖርተር ኢሳቱ ዜና ተጀምሯል። በቆይታችን የሽብር ጥቃት ፈጽሟል የተባሉ 39 ያልሸባብ አባላት በተከሰሱበት የሽብር ወንጀል እንዲከላከሉ ብይን ስለመሰጠቱ እንመለከታለን። በቆይታችን በሀገሪቱ 13 ሚሊዮን ዜጎች ለድርቅ አደጋ ተጋልጧል መባሉን የምንመለከተው ሌላኛው ርዕሰ ጉዳይ ነው። ዓለም አቀፉ የወንጀለኞች ፍርድ ቤት ፕሬዚዳንት ፑቲን ላይ የእስር ማዘዣ አውጥቷል። ከባህር ማዶ የመረጥንላችሁ ርዕሰ ጉዳይ ነው። ይህ ሪፖርተር ነው። አብራችሁን ቆዩ። የሽብር ጥቃት ፈጽሟል የተባሉ 39 አልሸባብ አባላት በተከሰሱበት የሽብር ወንጀል እንዲከላከሉ ብይን ተሰጥቷል። 39 የተለያዩ የጦር መሳሪያዎችን ከ1118 ጥይቶች ጋር ወደ ኢትዮጵያ በማስገባትና በመደበቅ የሽብር ጥቃት ፈጽሟል የተባሉ 39 አልሸባብ አባላትን በተከሰሱበት የሽብር ወንጀል እንዲከላከሉ ብይን ተሰጥቷል። ብይኑን የሰጠው የፌዴራል ከፍተኛ ፍርድ ቤት ድሬዳዋ ምድብ የጅጅጋ ተዘዋዋሪ ወንጀል ችሎት ነው። ተከሳሾቹ አሊ በሽር ጉሃድና ሆሾ አደን ኢብራሂምና ራህማ ኢብራሂምን ጨምሮ አጠቃላይ 39 ሲሆኑ በሶስት መዝገብ ተከፋፍሎ ነው ጉዳያቸው የታየው። ተከሳሾቹ ከ2011 ዓ.ም እስከ 2014 ዓ.ም መቀመጫውን ጎረቤት ሀገር ሶማሊያ ያደረገው የአልሸባብ ዓለም አቀፍ የሽብር ቡድን አባል በመሆን በሞቃዲሾ የሽብር ስልጠና በመውሰድ የተለያዩ 93 የጦር መሳሪያዎችን ከ1118 ጥይቶች ጋር ወደ ኢትዮጵያ ማስገባታቸውንና መደበቃቸውን በክሱ ተመላክቷል። በተጨማሪም ተከሳሾቹ በሶማሊያ ክልላዊ አፍዴር ዞን በኤልከሬ ወረዳም በተለያዩ ቀበሌዎች በክልሉ ልዩ ኃይሎች ላይ ተኩስ በመክፈት የሶስት ልዩ ኃይል አባላትን ሕይወት እንዲያልፍና ሌሎች ሶስት የልዩ ኃይል አባላትን በማክሶል ጥቃት መፈጸማቸውን በክሱ ተዘርዝረዋል። ተከሳሾቹ በሽብር አዋጁ መሰረት እንዲከላከሉ ዛሬ በዋለው ችሎት የቀጠሮ ብይን ተሰጥቷል። ተከሳሾቹን የመከላከያ ማስረጃ ለማሰማት መጋቢት 22 ቀን እስከ መጋቢት 25 ቀን 2015 ዓ.ም ተለዋጭ ቀጠሮ ተሰጥቷል። በአገሪቱ 13 ሚሊዮን ዜጎች ለድርቅ አደጋ ተጋልጠዋል። የድርቅ ተጋላጭ በሆኑ አካባቢዎች ከ4 ሚሊዮን ኩንታል በላይ እህልም መሰራጨቱ ተገልጿል። በኢትዮጵያ 13 ሚሊዮን ዜጎች ለድርቅ አደጋ መጋለጣቸውን የአደጋ ስጋት አመራር ኮሚሽን አስታውቋል። ተጋላጭ ለሆኑ አካባቢዎች ከ4.7 ሚሊዮን በላይ ኩንታል እህል ማሰራጨት እንደተቻለም ነው የተገለጸው። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ እንዳስታወቁት በደቡብ፣ ደቡብ ምስራቅ፣ ምስራቅና በሰሜን ምስራቅ የሀገሪቱ ክፍል በሚገኙ ሰብል አብቃይ አካባቢዎች አርብቶ አደሮችና ከፊል አርብቶ አደሮች በሆኑ የህብረተሰብ ክፍሎች ላይ የድርቅ አደጋ ከፍተኛ ጉዳት አድርሰዋል። በዚህም በአሁኑ ወቅት 13 ሚሊዮን ዜጎች የድርቅ አደጋ ተጋላጭና የዕለት ድጋፍ የሚሹ ሆነዋል። የዝናብ መዘግየት በመጠን አነስተኛና በስርጭት የተቆራረጠ መሆን በሰብል ምርትና በእንስሳት ግጦሽ ላይ አሉታዊ ተጽዕኖ ማሳደሩን ጉዳቱን የከፋ እንዲሆን አድርጎታል ነው ያሉት። ከኢትዮጵያን ሪፖርተር የሰዓቱ ዜና አሁንም እንደቀጠለ ነው። ወደ ባህር ማዶ ዜና እናልፋለን። ዓለም አቀፉ የወንጀለኞች ፍርድ ቤት ፕሬዚዳንት ፑቲን ላይ የእስር ማዘዣ ወጣ። ሩሲያ የዩክሬን ጦርነት ጦሯ የወንጀል ድርጊቶችን ፈጽሟል የሚለውን ውንጀላ በተደጋጋሚ አጣጥላለች። ዓለም አቀፉ የወንጀለኞች ፍርድ ቤት ዳኞች በሩሲያው ፕሬዚዳንት ቭላድሚር ፑቲን ላይ የእስር ማዘዣ አውጥተዋል። ፍርድ ቤቱ የእስር ማዘዣ ያወጣውም በዩክሬን ለተፈጸመው የሰብአዊ መብት ጥሰት የሩሲያ ፕሬዚዳንት ዋነኛ ተጠያቂ ናቸው የሚል ነው። አንድ ዓመት ባለፈው የዩክሬን ጦርነት የሩሲያ ጦር ፕሬዚዳንት ፑቲን ትእዛዝ በንጹሐን ላይ የሰብአዊ መብት ጥሰት እንደፈጸመ ገልጸዋል። እንዲሁም የሩሲያ ጦር በፕሬዚዳንቱ ትእዛዝ ዩክሬናውያን ህጻናት በማግባትና ከእናት አባታቸው እንዲለያዩ አድርጓል መባሉንም ሮይተርስ ዘግበዋል። ፍርድ ቤቱ ከፕሬዚዳንት ፑቲን በተጨማሪ የሩሲያ ህጻናት መብት ኮሚሽን በሆኑት ማሪያ አሌክሲቪያና ላይም ተመሳሳይ የእስር ትእዛዝ ማውጣቱ ተገልጿል። የሩሲያ ዩክሬን ጦርነት ከተጀመረ አንድ ዓመት ያለፉ ሲሆን ጦርነቱ ከሕይወት ባለፈ በዓለም ምግብ፣ ዲፕሎማሲና ኢኮኖሚያዊ ውስብስብ ችግሮችን አስከትለዋል። ከኢትዮጵያን ሪፖርተር የሰዓቱ ዜና የተከታተላችሁትን ይመስል ነበር። ስላደመጣችሁን እናመሰግናለን። መልካም ጊዜ።